የእግዚአብሔር መንፈስ በመረጣቸው ላይ ነው። የመረጣቸውንም ይቀባቸዋል። የእግዚአብሔር ልጅ ኢየሱስ የተባረከ ይሁን። አሜን። ኤብላቴና የኔ ልጅ ነው፣ ግን እግዚአብሔር አምላክ ገና በልጅነቱ ነው የቀባው። አሜን። በልሳን መናገር መጸለይ የጀመረው ሕፃን ሆኖ ነው። መንፈስ ቅዱስ በብላቴናው አልፎ ተናገረ። አንተ የእግዚአብሔር ሰው በነጻነት እግዚአብሔርን አገልግል አሁን። አሜን። መልእክቴን ለመናገር ዝግጁ ነህ? እነሆ ማይክ። የእግዚአብሔር ቃል በማቴዎስ ምዕራፍ 16 ቁጥር 26 ላይ እንደዚህ ይላል፣ ሰው ዓለሙን ሁሉ ግን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅማል? ወይስ ሰው ስለ ራሱ ነፍስ ቢዛ ምን ይሰጣል? አሁን ሰው ዓለሙን ሁሉ ግን ቢያተርፍ ነፍሱን ግን ቢያጎድል ማለት እግዚአብሔር የማይወደውን ነገር ማረግ ነው። ስለዚህ ዛሬ የሰይጣንን ዓለማዊነት ተናንተ ውስጥ እንደ እንጨት ሰብረዋለሁ። እንደ ጥንስስ ጋለብጠዋለሁ። እንደ አቧራ አቦነዋለሁ። መንፈስ ቅዱስ አሁንም በስራ ላይ ነው።